የሽበታሞቹ ደብዳቤ ክፍል 1 የዘመናት ስንቅ ያደረገው የፍቅር ጉዞ። ፍቅር መጀመሪያው እንደ ጸደይ ማለዳ ውብና ብሩህ ነው። ነገር ግን እውነተኛ የፍቅር ጥበብ የሚታየው ያ የጸደይ ውበት በክረምት ቁርና በበጋ ሰዓት ውስጥ አልፎ ዓመታትን አሸንፎ በሽበት ዘመን ላይ ደምቆ ሲገኝ ነው። በልጅነት ዕድሜ ገና የሕይወት ትርጉም በውል ሳይገባን እጅ ለእጅ ተያይዘን የጀመርነው ያ ጉዞ ዛሬ የሕይወታችን ታላቅ መጽሐፍ ሆኖ ተጽፏል። የመጀመሪያዎቹ ቀናት ትዝ ይሉኛል። ልባችን በፈጣን ምት ይመታ የነበረበት፣ ዓለምን ሁሉ የምናሸንፍ ይመስለን የነበረበት ያ የልጅነት ዘመን። ያኔ የተጋባኑ በእውቀት ብስለት ሳይሆን በንጹህ በየዋህ ሳቅ ነበር። ከዚያ በኋላ ግን ሕይወት የራሷን መንገድ ይዛ መጣች። ውጣ ውረዱ፣ ማግኘት ማጣቱ፣ ደስታውና ሐዘኑ እየመጡ በደጃችን ተከመሩ። እኛ ግን እጅ ለእጅ መያያዛችንን አላላላንም ነበር። አንዱ ሲደክም ሌላው ምርኩዝ ሆነ፣ አንዱ ሲጨልምበት ሌላኛው ፋና ሆኖ አበራ። ፍቅር ማለት በመጀመሪያው ቀን የሚታየው መማረክ ብቻ አይደለም። ፍቅር ማለት በሺዎች የሚቆጠሩ ጨለማ ሌሊቶችን አብሮ በጽናት ማለፍና በብርሃን አብሮ መንቃት ነው እያልን ኖርን። ዓመታት እንደ ወንዝ ፈሰሱ። ያ ያማረው የወጣትነት ቁመናችንና ጉልበታችን ቀስ በቀስ እየሸሸን ሄደ። ፊታችን ላይ የዕድሜ መስመሮች መታየት ጀመሩ። ጥቁሩ ጸጉራችን በነጭ ሽበት ተተካ። ነገር ግን በሚገርም ሁኔታ ሰውነታችን ሲያረጅ ፍቅራችን ይበልጥ እየታደሰና እየጠነከረ ሄደ። ያኔ በልጅነት በፍቅረኛነት አይን እንተያይ የነበርን ታዳጊዎች ዛሬ ደግሞ እርስ በርሳችን መጠለያ፣ እርስ በርሳችን ሰላም፣ እርስ በርሳችን እስትንፋስ ሆነን። ሽበት የውበታችን ማክተሚያ ሳይሆን አብረን ያሸነፍናቸው ዘመናት የክብር አክሊል ሆነ። በአንድ ላይ ቁጭ ብለን ማለዳ ላይ ቡና ስንጠጣ ያለምንም ቃል መግባባት የምንችልበት ያ የዝምታ ቋንቋችን የዓለም ትልቅ ሙዚቃ ሆነ። እጅሽን ሲይዘው አሁንም ገና በልጅነቴ የያዝኩት ንጹህ እጅ እንደሆነ ይሰማኛል። የሕይወት ግን የመጀመሪያ የመጨረሻ ምዕራፍ አላት። እስከ መቃብር ድረስ አብሮ ለመጓዝ የተገባባኑ ቃል አንደኛው ቀድሞ ሲሄድ የሚቆም ይመስላል። ነገር ግን በፍቅር ለኖረ ሰው ሞት መለያየት አይደለም። አንዱ አካላችን ቢለያይም ያሳለፍናቸው በሚሊዮን የሚቆጠሩ ውብ ትዝታዎች፣ የሳቅና የለቅሶ ምሽቶች በሕያውነታቸው ይቀጥላሉ። በመጨረሻም የሕይወት ትንፋሽ ላይ እንኳን አብሬህ ወይም አብሬሽ በመኖሬ አልቆጨኝም። በሕይወቴ ካገኘኋቸው በረከቶች ሁሉ ትልቁ አንተ ወይም አንቺ ነሽ ብሎ መሸኘት ምን ያህል መታደል ነው! ይህ ፍቅር ነው። በልጅነት የጀመረ፣ በሽበት የከበረ፣ እስከ ሞት ድረስ የጸና፣ ከሞትም በኋላ በትውልድ ልብ ውስጥ ሆኖ ታሪክ ሆኖ የሚኖር ዘላለማዊ ስጦታ።